ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች የአፕላቼቱ ለጸጉር ውበትና ለቆዳ ጤና የሚሰጠውን ጠቀሜታ ይዘንላችሁ መተናል አብራችሁን ቆዩ ኮምጣጤ እንደ ምግብ ቅመምና ለቤት ውስጥ አላማዎች ማገልገል ከጀመረ ብዙ መቶ አመታት ሆኖታል እና ከሁሉም የኮምጣጤ አይነቶች በጣም ታዋቂው አፕል ሳይደር ከኮምጣጤ አንዱ ነው ጠቃሚ በሆነ ንጥረ ነገሮች በመሙላት እርሶ ከሚያስቡት በላይ ለርሶ ብዙ ጠቀሜታዎች ያስገኛል የበለጠ ለማወቅ ደግሞ እስከ ዝግጅታችን ፍጻሜ አብሮን ይቆዩ አፕል ሳይደር ምንድነው የአሲቲክ አሲድ እና የማላይክ አሲድ መገኛ እንደመሆኑ ምክንያት ለየት ያለ ጣዕም ይሰጠናል። ይህ ኮምጣጤ በጦር ሜዳ ወታደሮች ላይ የሚያጋጥሙ ቁስሎችን ለማከም በርስ በርስ ጦርነትና በአንደኛው የዓለም ጦርነት ወቅት ነበር። በተጨማሪም የጃፓን ሴቶች ለቆዳቸው ለተሻለ ጥንካሬና ጽዳት ይጠጡ እንደነበር ይነገራል። አፕል ወይን ኮምጣጤ ለርሶ ጥሩ የሆነው ለምንድን ነው? አፕል ሳይደር ቪጋሪ በጣም ብዙ ጥቅሞች አሉት። ለርሶ ጥሩ ሊሆን የሚችልበት አንድና ዋናው ምክንያት የተወሰኑ ጠቃሚ ንጥረ ነገሮች ያዘ ጥሩ ይዘስላለው ነው። ከሚያገኙአቸው ጥቅሞች ውስጥ አንዱ ስጦታው ስሜት የማነሳሳት ችሎታ ነው። ከባድ ምግብ ከበሉና ከነዚያ ቸኮሌት ብስኩቶች መራቅ ከባድ ከሆነ ቦት ትንሽ አፕል ኮምጣጤ መውሰድ ይችላሉ። የተመገባችሁት ምግብ ዳጀስት እንዲያደርግ ሊያግዝ ይችላል። በቀዝቃዛ አየር ምክንያት ከሚመጡ ተያያዥ በሽታዎች እስከ ኪንታሮት ማንኛውም ነገር በመፈወስ ይታወቃል። ክብደት እንዲቀንሱ ያግዛል። እንዲሁም ከደም ግፊት በሽታ፣ ስኳርና የተዛመቱ ሌሎች በርካታ ህመሞችን በመፈወስ ጥቅም ላይ ይውላል። አፕል ሳይደር ቪንጋሪ በርከት ያሉ የጤና ጥቅሞችን ያዘ ነው። ለጤናችን ከሚሰጣቸው በርካታ ጥቅሞችን ይዘንላችኋል። አንደኛ የአፕል ኮምጣጤ ከሰውነቶ ውስጥ መርዛማ የሆነ ንጥረ ነገሮችን ያስወጣል። የአፕል ኮምጣጤ በሚያስደንቅ ኢንዛይሞችና በጥሩ ባክቴሪያ ተሞልቷል። በተጨማሪም ሰውነቶን ለማስተካከል ጥሩ ሚና ሊጫወት የሚችል አሲቲክ አሲድ ይዟል። ኤሲቪ ጉበቶን ማጣራትና የደም ዝውውር ለማሻሻል እንዲረዳዎት ያደርጋል። ይህም በጧት ከእንቅልፎ ከተነሱ ጊዜ ጀምሮ ጤናማና ብሩህ ስሜት እንዲሰማዎት ያደርጋል። በሰውነቶ ውስጥ ከሚገኙት መርዛማ ንጥረ ነገሮች ጋር የሚጣበቁ መርዛማ ንጥረ ነገሮች ለማውጣት የሚረዳ አሲዶችን ይዟል። በተጨማሪም ኮምጣጤ ደሙን ያነጻል። ይህም ቆሻሻና ሌሎች መርዛማ ንጥረ ነገሮችን ከሰውነቶ እንዲለቀቅ ይረዳል። እንዲሁም የሆድ ድርቀትን ያስታግሳል። ሁለተኛ ክብደት ለመቀነስ ይረዳል። የክብደት መጨመር የሚያስከትለውን ህመም እንደገና ለመድገም አያስፈልግም። ምክንያቱም መልሶቹ ለህይወት አስፈላጊ ሊሆኑ ይችላሉ። ክብደት መቀነስ ተጽዕኖዎቹን በሰውነት ውስጥ የምግብ መፈጨት አቅም ሊያስተጓጉል በሚችል አሲቲክ አሲድ መኖር ምክንያት ነው። በመሆኑ ይህ በሚሆንበት ጊዜ አነስተኛ መጠን ያለው የምግብ ካሎሪኖች በደም ፍሰት ውስጥ ይከፋፈላሉ። ይህም በመጨረሻ በክብደት ላይ ውጤት ሊኖረው ይችላል። ግን ልብ ሊሉት የሚገባው አንድ ነገር አለ። በጣም ብዙ አሲቲክ አሲድ ጉሮሮ ላይ ሊጎዳ ይችላል። ስለሆነም በጣም ጥሩ መንገድ አንድ የሻይ ማንኪያ የአፕል ኮምጣጤ ከ250 ሚሊ ሊትር ውሃ ጋር በመቀላቀል ከምግቦ በፊት መውሰድ ይችላሉ። በአይጦች ላይ በተደረገ አንድ ምርምር ሰውነታችን ውስጥ ያለውን ኢንዛይም ታዲያ አፕል ሳይደር ቪንጋሪን በሚጠጡበት ጊዜ ይህንን ኢንዛይም በማቃጠል የስም መጠንን ይቀንሳል። ምንም እንኳን በሰዎች ውስጥ ተመሳሳይ ተጽዕኖ ቢኖረውም አሁን በግምት ውስጥ ያሉ ናቸው። ግኝቶቹ ግን በጣም ተስፋ ሰጪ መሆናቸውን በሳይንስ ተረጋግጧል። አንድ ሌላ የጃፓን ጥናት እንደሚያመለክተው የአፕል ኮምጣጤ አሲቲክ አሲድ ስለያዘ የሰውነት ስብን ያቃጥላል። እንዲሁም በኮምጣጤ ውስጥ ያለው ንጥረ ነገር እንዲሁ በምግብ ፍላጎትን ሊቀንስ ይችላል። ይህም ጤናማ የሆነ ክብደት መቀነስን ያስከትላል። ሶስተኛ ለስኳር በሽታዎች። በአሁኑ ጊዜ ከፍተኛ የስኳር በሽታ በዓለም ላይ ከፍተኛ ጉዳቶችን ከሆኑት በሽታዎች እንዳንዱ ነው። ነገር ግን በአፕል ኬክ ኮምጣጤ አንድ ሰው ምናልባት በበሽታ የመያዝ አደጋ እንዳይደርስበት ሊከላከል ይችላል። የአፕል ኮምጣጤ የደም ስኳር የሚያስከትለው ውጤት ከተወሰኑ መድኃኒቶች ጋር ተመሳሳይ ነው። የጸረ ግላስሚክ ተጽዕኖዎችን የተወሰኑ በደም ውስጥ ያሉ የስኳር መጠን እንዳይወጡ የመከላከል ችሎታ አለው።
ሆኖም በዚህ ረገድ መጠቀም ከፈለጉ እባኮ ሐኪምን ያማክሩ። በአሜሪካ የስኳር ህመም ዶክተሮች ማህበር ባወጣው መረጃ መሰረት ማታ ወደ አልጋው ከመሄዱ በፊት ኮምጣጤን ግሉኮስ ላይ መጨመር የስኳር አይነት 2 በሽታ መጠኑን መቀነስ እንደሚችል ይፋ አድርጓል። አራተኛ የአፕል ሳይደር ቪጋር የደም ግፊት እንዲቀንስ ይረዳል። አፕል ሲዳሪን ኮምጣጤ ያንድ ሰው የፒኤች መጠን ሚዛን ለመጠበቅ ይረዳል። ይህም የደም ግፊት ለመቀነስ ነው። በተጨማሪም ኤስቪ የለተሻለ የደም ዝውውር ይረዳናል። እንዲሁም የደም ቧንቧ ግድግዳን ግፊት ለመቀነስ ያስችላል። የአፕል አስቸቶ የጸረ ደም ግፊት መከላከያ ባህሪ ያዘው የፖታሲየምና የሶዲየም ይዘት ስላለው የደም ግፊት አሉታዊ ተጽዕኖን ያስተግሳል። በቀን አንድ ብርጭቆ ውሃ በመደባለቅ መጠጣቱ ጥሩ ይሆናል። መጥፎ የአፍ ጠረንን ይከላከላል። መጥፎ ስትንፋስ በጣም አሳፋሪ ከሆኑ ነገሮች አንዱ ሊሆን ይችላል። በራስ የመተማመን ስሜትን የሚጎዳና ከሌሎች የበታች እንድንሆን እንዲሰማን ያደርጋል። አፕል ኮምጣጤ ለመጥፎ ስትንፋስ ከሚያስፈልጉ ጥቂት ሰዎች መካከል አንዱ ነው። ይህም የሆነበት ምክንያት አሲቲክ አሲዶች በውስጡ በመኖራቸው ምክንያት መጥፎ ትንፋሽ እንዲፈጠር የሚያደርጉ ባክቴሪያዎችን የማጥፋት ኃይሉ ከፍ ያለ ስለሆነ ነው። በተጨማሪም እንደ ፖታሺየም፣ ሶዲየም፣ ማግኒዥየም፣ መዳብ፣ ሰልቨርና ካልሲየም ባሉ ንጥረ ነገሮች የበለጸጉ ድብልቅ ንጥረ ነገሮችን ይዟል። እነዚህ ሁሉ ጤናን ይለግሳሉ። በተጨማሪም ኤስቪ የምግብ መፈጨትን ለማሻሻል ስለሚረዳ መጥፎ ትንፋሽን ይከላከላል። ስድስተኛ እንደ ተፈጥሯዊ ዶድራንት ያገለግላል። በገበያ ላይ ያሉ ዶድራንቶች ብዙ ማስጠንቀቂያዎችና መመሪያዎች ያላቸው ናቸው። አንዳንዶች እንደውም ለካንሰር የሚያጋልጡንን ኬሚካሎች የያዙ ናቸው። ሌሎች ደግሞ ቆዳችን ላይ ሽፍታን ለመፍጠር ቆዳችን እንዲያታክከን የሚያደርጉ ምርቶች አሉ። ሁሉንም ይተውት። እናም ከተወዳጁ የአፕል ኮምጣጤ ጋር ይወዳጁ። ኤስቪ ወይም አፕል ሳይደርስ ቪጋር ጸረ ተባይ ነው። ላብን የመጠጣትና የማድረቅ ችሎታ አለው። ስለሆነም ላብን ማስቀረት የሚችል ተፈጥሯዊ መንገድ ነው። ይህ ችሎታ ነው ታዲያ እንደ ተፈጥሯዊ ዶድራንት የሚያገለግለው። እንዲሁም ደስ የሚሉ መዓዛዎችን ይሰጣል። ብብቶ ስር ትንሽ የአፕል ጭማቂ ወስዶ መቀባትና ማሸት ሰውነቶ የአፕል ሽታ እንዲይዝ ያደርጋል። ሰባተኛ ለጸጉር ጤና። የአፕል ኮምጣጤ ለጸጉር ብዙ ጥቅሞች አሉት። ይህም ጸረ ባክቴሪያ ስለሆነ ጤናማ የሆነ እርጥበትን በመለገስ የመሳሳብና የተጎዳ ጸጉር የመጠገን ችሎታውን ያዳብራል። የጸጉር እርጥበትን ጠብቆ ያቆያል። ስለዚህ ሁልጊዜም በአፕል ጭማቂ ከታጠቡ በኋላ የጸጉር ቅባት ይቀቡ። የአፕል አቺቶ ለአራስ ሴቶች ጥሩ እንደሆነ ይነገራል። የደረቀና የተጎዳ የጸጉር ክፍል ድረስ ዘልቆ በመግባት የራስ ቅልን ያርሳል። የደረቁ የጸጉር ጫፎችን ያክማል። አንድ ኩባያ ውሃ ውስጥ 2 የሾርባ ማንኪያ የአፕል አቺቶ በመጨመር አዋህዱ። ጸጉሮና የራስ ቅሎን ይቀቡ። እናም ለጥቂት ደቂቃዎች አቆይተው በንጹህ ውሃ ይታጠቡ። ይህም የአፕል መልካም መዓዛ ለተወሰነ ጊዜ ሊቆይ ይችላል። እንዲሁም ፎሮፎርን ያጠፋል። ጸረ ፈንገስ መድኃኒትነት ስላለው የራስ ቅል ላይ የሚወጡ ፎሮፎሮችን ያጠፋል። እኩል የውሃና የአፕል አቺቶ መጠን ያዘጋጁ እናም ይደባልቁት። ከዚያም ጸጉሮና የራስ ቅሎ ላይ እየረጩ ያዳርሱ። ለ15 ደቂቃ ባለበት ያቆዩ። ከዚያም በሻምፖና በውሃ ይታጠቡ። በሳምንት ለ2 ቀን ያድርጉት። ውጤቱንም በቅርቡ ያያሉ። ስምንተኛ የቆዳ በሽታን ያጠፋል። ቆዳችን በተፈጥሮ ራሱ አሲድ መሆኑን ያውቃሉ? ታዲያ ሳሙናዎቹን ስንጠቀም ይህን የተፈጥሮ አሲድነትን ይስተጓጎላል። ይህ ጀርሞች ተህዋሲያንን የሚከላከል የቆዳ ሽፋን አቅሙ ይዳከማል። የአፕል አቺቶ ታዲያ ይህን በማከም ረገድ ታላቅ ስራን ይሰራል። ይህም ባክቴሪያ ይገድላል። እንዲሁም የቆዳ ቀዳዶች ውስጥ ከመጠን በላይ የተከማቹ ዘይቶችን ያስወግዳል። ታዲያ ተጨማሪ ምክሮችን ስንለግሳችሁ የአፕል ሳይደር ቪጋር እንዳይጠቀሙ የሚመከሩ ሰዎች አሉ። በተለይም ሴቶች በእርግዝናቸው ወቅት ከዚህ ፈሳሽ ሙሉ በሙሉ ቢርቁ ይመረጣል። ከልክ በላይ ለጥርስ መጠቀም ተፈጥሯዊ የጥርስ ኢናሚልን ያፈላል። ስለሆነ በልክና በአግባቡ እንዲጠቀሙ ይመከራል። ውድ የኑሮ በዘዴ ለሴቶች ዩቲዩብ ቻናል ተከታታዮቻችን፣ እነዚህን የመሳሰሉ የተለያዩ ቪዲዮዎች እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን መጫን ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።